السلام عليكم ورحمة الله وبركاته. ودي شانالي بيسابوش انديت ناتش سلام ناتش وينيقا هلو سلامنا والحمد لله. ساري ديكم وين هلاتشو بأهتاتش بيت تاقينيش يوه بيت وانسكي وستود لما انتفل اللي جانبر لما لكات مني هالنديميز مني هالنديمي باك او لايك اللي بلاي نبر لما اتش يالجي سايب يدي كامو تيت بيت هنا مثلا ما شاء الله فتامنا ميامرو تاج ارار صار نجدي شوري اجرار اسمت اصل هنا ይነጣጣፍ ነው ማለት ነው። በጣም የሚያምር ቤት እንግዲህ ደግሞ የበለጠ የሚያምርበት እሷ ስትመጣ ነው። አሁን ኮርኒስ ሁሉ ነገር ያለቀለት ነው። ውስጡ ገና እስኪ አልከፈትኩትም ኮርኒሱ ውስጡን የሚታየች ከሆነ ኮርኒሱ ይሄን ይመስላል። በጣም የሚያምር የፕላስቲክ ኮርኒስ ተገጥሟል። ሁላች መስተዋት ሁሉ ነገር ያለቀለት ቤት ነው። ድምፁ ደግሞ የሚሰማችሁ ከሆነ ይሄውላችሁ ወፍጮ ቤት ራሱ ተከፍቷል። በአካባቢው በጣም የሚያምር ሰፈር አራዋ ይባላል። ያው የሰው እንኳን አራዋ አይደርስም። ማስቲያ በሆነ ነው ይወዲዚ ሌላ አርፈሽ ያጠረው ቁጭ ብ አያችሁት። በጣም የሚያምር ነው። በሰፈሯ ደግሞ በጣም ማአት ቤት አለ። ወግጆች ሌላ የችሁት በጣም ማአት ቤት ነው ያለው በሰፈሯ። ማሻአላህ ያለቀለት ሰው የገባበት ምናምን ሁሉ ነገር እንትን ያለ ነው። ሰርቪሷም ይሄው ጭዱ ሁሉ ነገር ሳይጠር ጭዱ ከዛ እንደዩ ብስሚላ ሌላ ወበጥ ለሁኒ አየችሁት። ይሄ ትርፍ ቦታዋ ነው። ሰርቪሱ እንደምታወት ተሰርቷል እዚህ። ይህ ደግሞ ትርፊቱን ቦታ እንግዲህ ባለቤት እዚሁ ስለሆነ አታክልት እያለመው ነው። አየችው ማሻ አላህ። እንግዲህ አዲሱ የፓፓዬ ዘር እንደዚህ ነው። ማሻ አላህ በልጅ ቁመት የሚቀነጠስ ነው እንደምታዩት። ይሄ ከዚህ በታይ እያረጀ ሲሄድ ከፍ እያለ ነው እንጂ ከዚህ በታይ ራሱ ሆኖ አፍርቶ ነበር ማለት ነው። ማሻ አላህ እንዲያቀነጥሽ ሌላ ደግሞ ይነካሻል። አያችሁት ደስ አይልም? ቀለም በጣም ደስ የሚል ማሻአላ። ጥላው ራሱ ምናምን በጣም ነው ደስ የሚል። ቡቃየው እንግዲህ ሜዲያው ይሄን ይመስላል። ሜዲያው እስካሁን እንደዚህ ነው ማሻአላ። ያው ይህ አዲስ ስለሆነ ብዙ እስኪ አግድ ሜል አሳያችሁ። ሌልዋ አንድ ቦታ አሁን መንጎድ እንዲያቀነው ማንጎ አይደለም ፓፓዬ ነው። ቀውስ አያችሁት ሜዳው ማሻአላ በጣም ነው የሚያምረው። ወላይ ከምንም በላይ ደስ የሚለው እንዲህ አይነት ቦታ በቃ የአትክልት ቦታ አለው ምናምን ትንሽ ወደ ገጠሩ ሄድ ያለው ቦታ ደስ የሚለው መዘዋሪያው ሰፊ ነው። አታክልቱ ደግሞ ይሄ እያደር ያው ለወደፊቱ ብዙ ስለሚለማ በጣም ነው ደስ የሚለው። ጥላው ራሱ ለሰው ማስቀመጫ በጣም አሪፍ ነው። ቤቱ ይሄን ይመስላል። ማሻአላ ቤቱ አልቋል። ኮርኒሱ ሁሉ ነገር ማሻአላ። እና የወፍጮው ድምፅ ራሱ የሚሰማችሁ ከሆነ ያው ወፍጮ ቤት ራሱ በጎረቤት አላት ማለት ነው። ዘንታ ነይ እስኪ ሌላ ከድር ሰላም ባያቸው ጓደኞችን ይሄ ከጥላው ቁጭ በይ። እንግዲህ ዛሬ በፋጡም በእህታችን ፋጡማ ቤት በአታክልት ቁጭ ብለናል። እስኪ ሰላም ባያቸው። መንገዱ እንዴት ነው? ራቀሽ ፀሐው መታሽ? እስኪ ሰላም ባያቸውና የመጣሽበት መንገድ እርቀትና ቅርበትን ነገሪያቸው። እስኪ ሪከርድ ያድርግላቸው። ሰላም አለይኩም። አይሰማም ጮህ። አሰላሙ አለይኩም። እንዴት ናችሁ? ደህና ናችሁ ወይ? መንገዱ የመጣሁበት ሩቅ ነው። ሀዛታይ ነው። በጣም ሩቅ ነው። በባጃጅ መጣሽ? በእግርሽ? ፀሐው እንዴት ነበር? ዝናብ አለ ወይስ ፀሐይ ነው? ንገሪያቸው። ፀሐይ ነው እንጂ ዝናብማ ቢሆን ብርድ ነው። ደግሞ ፀሐይ ሀወለ ሞቀል ነው እና ሙቆሻል አሁን? አዎ። እሺ፣ አሁን ስለሞቀሽ ምን ይምጣልሽ? ተናገሪና። ምግብ
ምግብ ምግብ ማ አሁን ምሳ በልተን ነው የመጣነው። እና እንትን ዛሬ በቤተሰቦቻችን ሰፈር ነው የዋልነው ያደርነው። ማሻአላህ ደስ ብሎን ስንጫወት አረፈልን። እንግዲህ ቅዝቃዜ ይሄ በነገራችን ላይ በጣም በረሃ ቢሆንም ሰዓቱ አታክልቱ ምናምን እንደዚህ ቅዝቃዜ ውሃማ ነገር ነው የሚፈጥረው እና ማሻአላህ አልሞቀንም ማለት ነው። ሌላ ከድር እንግዲህ መንገዱ ርቆኛል እያለች ነው አሁን ያው ለሳ አዲሷ ስለሆነ ነው እንጂ ማሻአላህ ተባረከ ረህማን ይሄቀተን ከተማ ቤት የገጠር ቤት እመርጣለሁ። ለይ አሁን ላይ በሁሉም ቦታ ማሻአላህ ገጠር አይባልም። ያኔ ባጃጁ ሁሉ ነገር በቃ ሁሉ ነገር ይሄ ደግሞ ሴንተር ነው መንገድ ዳር ነው ቤቱ ማሻአላህ። እስኪ እንዲሁም ባጃጅ መጣ። አያችሁ እና የመንገድ ዳር ቤት ነው ማሻአላ ሁሉ ነገር ያለበት ነው። ደስ ይላል። ምንም ነገር ርቆ አይርቅም ማለት ነው። እና መብራቱ ነው ትንሽ መብራቱ ደግሞ ኢንሻአላ ጊዜውን ጠብቆ የሚገባ ነው የሚሆነው። በጣም ደስ ይላል። እንግዲህ ቤቱን ልንለካ ነው የመጣ ነው። ሰውየው እስከሚመጣ እየጠበቅን ነው። መጥቶ ቢሆን እኔ ቁጭ በይ ከተለው መጥቶ ቢሆን ያው እካት ቪዲዮ ወደ ቪዲዮ መጥቶ ቢሆን ኮርኒሱ ውስጡን አሳያችሁ ነበረ። ችግር የለውም። አልሙሂም ይህን ግቢው ምናምን ካሳየኋችሁ በጣም ደስ ይላል። እንግዲህ እህታችን ፋጡማ ስትመጣ ፓፓየውን ቆራርጣ ለእናንተም እንድትጋብዝልኝ ጠይቃታለሁ። ምክንያቱም አሁን እንደዚህ በጥሬው አይታችሁ ታትቀሩም ማለት ነው። እና ሀባይቢ እንግዲህ ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ ወደ ቻናል የተቀላቀሉ አበረታቱኝ፣ ሼር አድርጉት፣ ላይክ ከተመቻችሁ ደግሞ ላይክ እያደረጋችሁ አበረታቱኝ። ኢንሻአላ እንግዲህ ኢንሻአላ ለወደፊት ብዙ ስራ ሰራለሁ ብያቅዳለሁ። የሰው ልጅ መቼም ሞትም አለ ግን ጎን በጎን ደግሞ እኖራለሁ የሚለውም ስላለ ኢንሻአላ እስካለን ድረስ አላህ ኸይር ስራ እያሰራን ለሁሉም ጠቃሚ የሚሆን ስራ ይወፍቀን። አብሽሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።